ሰላም ጤና ይስጥልኝ። እንዴት ናችሁ? ውድ ቻናሌ ተከታታዮች ሰላም ናችሁ? እኔ እግዚአብሔር ይመስገን በጣም ደህና ነኝ። ዛሬ ደግሞ ለትንኝ ደግሞ አንዳንድ ጊዜ እንደዚህ አትክልቶች ላይ እንዲሁም ደግሞ የገዛናቸው የሚበሉት አትክልቶች ላይ እንኳን ትንኞች አንዳንዴ ቤቱ ሲኖሩ እንደዚህ አድርገን ደግሞ ነፍተን ትንኞቹ እንዳይኖሩ የሚያደርግ ውህድ ነው ዛሬ የሚያሳያችሁ። እዚህ ጋር አንድ ኩባያ ውሃ አድርጌ ያለው እንዲሁም ደግሞ የተወሰነ የላውሮ ቅጠል እዚህ ጋር አድርጌ ያው የላውሮ ቅጠል ኃይለኛ ሽታ ስላለው ቆንጆ ነው እና እንዲሁም ደግሞ እዚህ ጋር ቁርንፉድ አንድ ከ15 እስከ 20 የሚሆን ቁርንፉድ ደግሞ እንደዚህ አድርገን ከላውሮ ቅጠሉ ጋር እናንተ ከትከዋለን። አሁን እዚህ ጋር እንኳን ሲንተከተክ በጣም ኃይለኛ ሽታ ነው ያለው። ለቤቱ ራሱ የሚሰጠው መዓዛም ራሱ አለው እና በጣም ቆንጆ ነው። አሁን እሱን ይኸው አፍልቼ አውርጄ እስኪቀዘቅዝ ጠብቄ ተመልሼ ያለው እዚህ ጋር እንደዚህ የሚነፋበት እቃ እንደዚህ አዘጋጅቼ ከዛ እዚህ ጋር ማጥለያ ያደረግኩበት እንዳይ አንዳንዱ ነገር እንዲ ቁርንፉዱ እንዳይገባ ነው እና ለመክተትም ደግሞ እቃ ውስጥ ደግሞ እንዲያመቸኝ ብዬ ነው። ያው እንደዚህ ቆንጆ ከለር አምጥቷልም። ከዛ እንደዚህ አድርጌዋለሁ። ከዛ ከድነን እንነፈዋለን ማለት ነው። ከዛ እንደዚህ አትክልቶች ላይ እንደዚህ አድርገን ስንነፋው ምንም አይነት ትንኝ መቀመጥ አይችልም እና ነፍሳቶች ምኖች ራሱ ካሉ እዚህ ላይ ይገልልናል። የቁርንፉድና እንዲሁም ደግሞ የላውሮ ሽታ ማለት ነው። ይኸው እንደዚህ አትክልቶች ላይ ሁሉ እንግዲህ እየነፋው እያሳየኋችሁ ነው እና በጣም ነው የሚረዳውና እንደዚህ አድርጋችሁ ብትጠቀሙ ትችላላችሁ። ከዛ ደግሞ የሚቀጥለውን እንሰራለን። እዚህ ጋር ሻምፖ በዚህ እለካና እንደዚህ አድርጋለሁ። ይህን ያህል ያው ልኬቱ ሁሉም እኩል ቢሆን ጥሩ ነው። ሻምፖን አደረግኩኝ። ከዛ ደግሞ ቬነገር አቼቶ ማለት ነው። እሱንም ደግሞ እዛው ከሻምፖ እኩል አድርጌ ያለው እንዲሁም ደግሞ ዘይት ነው የሚደረገው። ዘይቱ ረጅም ሰዓት እንዲቀመጥ ያደርገዋል። ከዛ አንድ ላይ እንደዚህ አድርገን እናዋህደዋለን። እሱንም ደግሞ እንደዚሁ ካዋሃድነው በኋላ እንደዛው ደግሞ እንደዚህ በሚነፋበት እቃ ውስጥ ደግሞ አድርገን እሱንም እንጨምራለን። ያው እሱንም እንደዚሁ አድርጌዋለሁ። እሱንም ደግሞ እንከድነውና ከዛ የተለያየ የሴራሚክ ነገሮች ላይ መንፋት እንዲህ እቃ ቤት ውስጥ እንዲሁም መሬት ላይ እንደዚህ ነፍተን ደግሞ ከዛ እንዲሄዱ ማድረግ እንችላለን። ዘይቱ የሚጠቅመን ረጅም ሰዓት እንዲቀመጥልን ላዩ ላይ ስለሚያደርግን ነው። በጣም ቆንጆ ያው እንደዚያን ነገሮች ብንጠቀም ተፈጥሯዊም ናቸው፣ ብዙም ጉዳትም ስለሌላቸው እንደዚህ አድርጋችሁ እንግዲህ እናንተም ተገልገሉ። እስካሁን ስለተከታተላችሁኝ አመሰግናለሁ። እንግዲህ ዛሬ ለየት ባለ ቪዲዮ መጥቻለሁ። ስለ ሁሉም እግዚአብሔር ይስጥልኝ። ስራዬ ከተመቻችሁ ላይክ አድርጉልኝ። ሰላም ሁኑልኝ። ቻው።